ሰላም ጤና ይስጥልን ክብራትና ክብራን የሃሁ ቲቪ ቤተሰቦች እንደምናችሁ ታምራት አለማየሁ ነኝ ዛሬ የውጡ መረጃዎች አሉ ይጀላችሁ ቀርብ ያለው ሃሁ ቲቪን ሰብስክራይብ በማድረግ አብራችሁ እንድትሆኑ ግብዣችን ነው የተለያዩ መረጃዎች እንዲደርሷችሁ የተለያዩ መጻፍት ተረካዎችን ማግኘት ትችላላችሁ እናንተ ብቻ ሃሁ ቲቪ ኢትዮጵያን ሰብስክራይብ እንዲያደርጉ ግብዣችን ነው 30 በመቶ የኢትዮጵያ ክልሎች ጦርነት ላይ ናቸው ይህም ሀገሪቱ ወደማንችለው የኢኮኖሚ ጉዳት እየወሰዳት ይገኛል መሆራን አቶ አማን ይሁን ረዳ በሙያቸው የንግድ አማካሪ ሲሆኑ በኢትዮጵያ ፖለቲካዊ ጉዳይ ዙሪያም ተሳታፊ ናቸው እሳቸው እንዳሉት አሁን ላይ 30 በመቶ የኢትዮጵያ ክልሎች ጦርነት ላይ መሆናቸውን ገልጸው ጦርነቱ ሰብአዊ ጉዳት እንዳለ ሆኖ ለነወጣው ወደማንችለው ጉዳት እየወሰደን ነው ብለዋል አሁን ያለው የኢትዮጵያ ኢኮኖሚ ጦርነት የሚሸከም አይደለም የሚሉት አቶ አማን ይሁን በአለማችን ላይ ከተካሄዱ ጦርነቶች በስምምነት ያልተፈጠረ ጦርነት ባለመኖሩ ወደ ጦርነት የገቡ አካላት ወደ ስምምነት እንዲመጡ አሳስበዋል በጦርነቱ ለምነንና ተበድረን የገነባናቸውን መሰረተ ልማቶችን እያሳጣን ነው ጦርነቱ በመቀጠሉ ምክንያት ተጨማሪ ጉዳት ላለማስተናገዱ ምንም ዋስትና የለንምና ስምምነትን የግድ መሆን አለበት ብለዋል ወቅቱ የግብርና ስራዎች የሚከናወንበት ዋነኛ የእርሻ ስራ ነው ለስራ ዝግጁ የሆነና ማምረት የሚችል ወጣት ደግሞ ወደ ጦርነት እየተመመ መሆኑ ዜጎቻችንን ከማሳጣት አልፎ በኢትዮጵያ የምርት እጥረት እንዲፈጠር እንደሚያደርግም አቶ አማን ይሁን ተናግረዋል ወትሮም ቢሆን በብዙ ምክንያቶች እየተፈተነ ያለው ኢኮኖሚያችን ወደ ተራዘመ ጦርነት መግባቱ እንደ ስንዴና መሰል የግብርና ምርቶችን ከውጭ እያስገባች ኢኮኖሚዋን የምትደጉምን ሀገር ትልቅ ኪሳራ ላይ ጥላል ሲሉም አክለዋል። የመንግስት በጀት የጦርነት ወጪዎችን ለመሸፈን እየዋለ መሆኑ ጦርነቱ ያልተከደባቸውን ክልሎች ሳይቀር መጉዳቱ አይቀርም ያሉት አቶ አማን ይሁን ጦርነቱን በተቻለ መጠን በስምምነት አለያም በአጭር ጊዜ ማጠናቀቅ ያስፈልጋል ብለዋል። አቶ ያሬድ ኃይለ መስቀል ሌላኛው የፖለቲካና ኢኮኖሚያዊ ምሁር ናቸው። እንደ አቶ ያሬድ ገለጻ በሰሜን ኢትዮጵያ እየተካሄደ ያለው ጦርነት በህዋት ሜዳ እየተካሄደ ያለ ጦርነት በመሆኑ የጦርነት ሜዳውን መቀየር ያስፈልጋልን ብለዋል። የብሔርተኝነት ፖለቲካ እንደ ሳይክል ፔዳል የግድ መምታትን ይጠይቃል የሚሉት አቶ ያሬድ ህዋት ያለ ጦርነትና ግጭት መኖር የማይችል ስብስብ በመሆኑ መጋጨት ያቆመ ቀን ይሞታል ሲሉም ተናግረዋል። እንደ አቶ ያሬድ ገለጻ ህዋት አይደለም ራያንና ወልቃይትን ደሴን ወይም ጎጃምን ቢዝም ጦርነት ሊያቆም አይችልም ብለዋል። በትላንትናው ዕለት አራት ሰዎችን አሳፍሮ ከድሬዳዋ ወደ ጅግጅጋ ሲጓዝ የነበረ ኢቲ ኤኤምአይ መለስተኛ አውሮፕላን በመስራቅ ሐረርጌ ዞን ኮምቦልቻ ወረዳ ወድቋል። በፕሌኑ ውስጥ የነበሩ ሰዎች በህይወት መትረፋቸውም ታውቋል። አውሮፕላኑ በትላንትና ዕለት ሐምሌ 20 ቀን 2013 ዓመተ ምህረት ከቀኑ 11 ሰዓት ከ30 አካባቢ በኮምቦልቻ ወረዳ ቀረንሳ ጋራ አሮ በተባለ ቦታ መውደቁን የወረዳው ኮሙኒኬሽን ጽፈት ቤት ኃላፊ አቶ አብዲ ቡሽራ ተናግረዋል። ከተሳፋሪዎች መካከል በአንደኛው ተጓዥ ላይ መጠነኛ ጉዳት የደረሰ በመሆኑ ወደ ድሬዳዋ ለህክምና መላኩንም ገልጸዋል። ሌሎች ተጓዦችም በመልካም ጤንነት ላይ መሆናቸውን በስፍራው ተገኝተው እንደተመለከቷቸው የገለጹት ኃላፊው በአካባቢው ያለው የአየር ሁኔታ ጭጋጋማ እንደነበርም ተናግረዋል። መረጃው የሐረማያ ዩኒቨርሲቲ ማህበረሰብ ሬዲዮ ጣቢያ ነው። በባህር ዳር ከተማ ኢትዮጵያን ለማዳን እዘምታለሁ በሚል መሪ ቃል ለዘማች ወጣቶች አሸኛኘት ተደረገ። በባህር ዳር ከተማ ኢትዮጵያን ለማዳን እዘምታለሁ በሚል መሪ ቃል ለሀገር መከላከያ ሰራዊት የድጋፍ ሰልፍና ለዘማች ወጣቶች አሸኛኘት ተደረገ። ከዚሁ ጋር በተያያዘ በሌላ መረጃ 45 ዶክተሮችና የህክምና ባለሙያዎች ለሀገር መከላከያ ሰራዊት ሙያዊ ድጋፍ ለመስጠት ሽኝት ተደርጎላቸዋል። ኢትዮጵያን ለማዳን እዘምታለሁ በአዲስ አበባ ከተማ ካሉ ሆስፒታሎች የተውጣጡን የጤና ቢሮ ኃላፊው ዶክተር ዮሐንስ ጫላን ጨምሮ 45 ዶክተሮችና የህክምና ባለሙያዎች የሀገር መከላከያ ሰራዊቱን ሙያዊ ድጋፍ ለማድረግ በትላንትናው ዕለት በመስቀል አደባባይ አሸኛኘት ተደርጎላቸዋል። ምክትል ከንቲባ ወይዘሮ አዳነች አበቤ፣ የመከላከያ ሚኒስትር ዶክተር ቀና አያደታ፣ የሀገር ሽማግሌዎችና ልዩ ልዩ የህብረተሰብ ክፍሎች በተገኙበት ለባለሙያዎቹ አሸኛኘት ተደርጎላቸዋል።
የህክምና ባለሙያዎቹ ከ11 ሚሊዮን ብር በላይ የሚገመት መድኃኒቶችና የህክምና ቁሳቁሶችን ይዘው ተጉዘዋል። ከዚህ ቀደም በሁለት ዙሮች ከከተማው የተለያዩ ሆስፒታሎችና ጤና ጣቢያዎች የተውጣጡ ዶክተሮችና የህክምና ባለሙያዎች ለሀገር መከላከያ ሰራዊት ሙያዊ ድጋፍ ለማድረግ ወደ ትግራይ ክልል መጓዛቸው ይታወሳል። ለከተማችን ነዋሪዎች ወልድያ ምንም የተፈጠረ ነገር የለም። የተደረገው ሰራይት ቅያሪ ብቻ ነው። የጸጥታ ኃይላችን የድል ጽዋል ያበስር በተቃረበበት ሰዓት በወሬ በመፍታት አትረበሹ። ተረጋጉ። ዝርዝር መረጃ ወደ ኋላ እናደርሳለን። ወልድያ ከተማ ኮሙኒኬሽን ጽፈት ቤት። መረጃዎቹ እነዚህ ነበሩ። ከመረጃዎቹ ጋር ታምራት አለማየሁ ከእናንተ ጋር ቆይታ አደረኩኝ። ሃሁ ቲቪ ኢትዮጵያን ሰብስክራይብ ማድረግ አይዘንጉ። መልካም ጊዜ።